ይህ ታማኝ ዜና ነው። በቅድሚያ ማርስታ ዜናዎችን እናሰማችሁ። ገና 1 ሚሊዮን ተጨማሪ ኦሮሞ አስተጣቀን ለካለን ሲሉ አቶ ሽመልስ አብዲሳ መናገራቸው ተሰማ። ኦቦ ሽመልስ አብዲሳ ባሳለፍነው ቀዳሚ ምሽት በኢሊሊ ሆቴል ከኦሮሞ ባላብቶችና ወጣት ተጽኖ ፈጣሪዎች ጋር አደረጉት በተባለው ውይይት ላይ በኦሮምኛ ያስተላለፉት መልእክት ያልተጠበቀ ሆኗል። አቶ ሽመልስ ባንኩም ታንኩ በእኛ ጆርቋል፣ ገና ተጨማሪ ኃይል ወደ አማራ ክልል እንልካለን ሲሉም ተደምጣዋል። ይህ በእንዲህ እንዳለ አቶ ሽመልስ በሚያስተዳድሩት ክልል እየተዋጋቸው ላለው የኦሮሞ ነጻነት ሰራዊት የተማጽኖ ጥሪ አቀርባዋል። ይህን በተመለከተም በስደት ለሚገኙት አቶ ጁዋር መሐመድ የአቶ ሽመልስን ጥሪ አስመልክቶ ቀልዱን ተይ ሲሉ አነጋጋሪ ምላሽ ሰጥተዋል። አቶ ጁዋር ተቃውሞ ማሰምተዋል። ዝርዝሩን ይዘናል። የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት ዛሬም በሌላ ጉድ ተከስቻለሁ ብለዋል። አማካሪው ከቀናቶች በፊት በብሔራዊ የመንግስት ቴሌቪዥን ፊት ቀርበው ከ120 ሚሊዮን የኢትዮጵያ ሕዝብ 10 ሚሊዮኑ ቢሞት ቢፈናቀል በረሃብ ቢሞት 110 ሚሊዮን ይቀራል፣ ይህንን በፐርሰንት ስናስበው ትንሽ ነው የሚል ንግግር ማድረጋቸው ያልተጠበቀ ሆኗል። ተፈናቀለ፣ ሞተ፣ ተሰደደ ምናምን አለ፣ ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ የሚለውን ሁሉ ከነ ቁጥሩ እንቀበል። ይህ ሁሉ ወስደን 10 ሚሊዮን ነው እንበል፣ 120 ሚሊዮን ነው ሕዝቡ፣ 110 ሚሊዮን እየኖረው ማለት በፐርሰንት ስናወጣ የዳንኤል ክብረት ንግግር አይደለም ከአንድ ጠቅላይ ሚኒስትር አማካሪ ከአንድ የሽብር ቡድን መሪ እንኳን አይጠበቅም ሲሉ አንዳንዶች ቁጣቸውን እየገለጹ ነው። የጠቅላዩን አማካሪ አነጋጋሪ ንግግርና የተሰጠው ምላሽ ይዘናል፣ ታደምጡታላችሁ። ባለስልጣኑ ላይ የቦምብ ጥቃት እንደተፈጸመባቸው ተሰማ። ኃላፊውም ሳይገደል እንዳልቀረ እየተነገረ ይገኛል። ባለስልጣኑ ማናቸው? የተፈጠረውስ ምንድነው? ዝርዝሩን ይዘናል። ይህ በእንዲህ እንዳለ በአማራ ክልል እንደ አዲስ የተከፈተውን ዘመቻ ተከትሎ የሚደረጉ ውጊያዎች ተጠናክረው ቀጥለዋል። በገፍ የገባው የአገዛዙ ኃይልም ያልጠበቀው ገጥሞታል ተብሏል። ለአገዛዙ መርዶ የተባለ ዜና ከጎንደር ተሰምቷል። ከተለያዩ ግንባሮችም የተሰሙ መረጃዎችን ይዘናል፣ በዝርዝር እናስደምጣችኋለን። ሰላም ውድና የተከበራችሁ የታማኝ ሚዲያ ተከታታዮች፣ ግንቦት 23 2016 ዓ.ም በእለቱ የተሰሙ አበይት መረጃዎችን ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ቪዲዮን ላይክ እና ሼር፣ ቻናሉን ጆይን እና ሰብስክራይብ በማድረግ ቤተሰብ ይሁኑ እያልን ወደ መረጃው አለፍን። በመጀመሪያም ገና 1 ሚሊዮን ተጨማሪ ኦሮሞ እናስታጠቃለን ሲሉ አቶ ሽመልስ አብዲሳ መናገራቸው ተሰማ። ጭንቅ ውስጥ እንደገቡ የሚነገርላቸው ያገዛዙ ባለስልጣናት ስልጣናቸውን ለማስጠበቅ የሞት ሽረት ትግል ላይ ይገኛሉ ተብሏል። አገዛዙ የመጨረሻ ያለውን ኦፕሬሽን በአማራ ክልል ለማድረግና የፋኖ ኃይሎችንም ለአንዴና ለመጨረሻ ጊዜ ለመምታት ለመበታተን አሉኝ ያላቸውን በርካታ ኃይሎች ወደ ክልሉ በገፍ እያስገባ ይገኛል። ይህ በእንዲህ እንዳለ የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ ባሳለፍነው ቅዳሜ ምሽት በኢሊሊ ሆቴል ከኦሮሞ ባለሀብቶችና ወጣት ተጽዕኖ ፈጣሪዎች ጋር አደረጉት በተባለው ውይይት ላይ በኦሮምኛ ያስተላለፉት መልእክት ያልተጠበቀ ሆኗል። አቶ ሽመልስ በንግግራቸው 1 ሚሊዮን ኃይል አስታጥቀን ከኦሮሚያ ወደ አባይ ማዶ እንልካለን። አሁን ወደ ጎጃምና ጎንደር የምንልከው ኃይል እንደ 2008ቱ ዱላና ድንጋይ የያዘ ሳይሆን ዘመናዊ መሳሪያን የታጠቀ ነው። አሁን የጦር ጀቷና ድሮናም የእኛ ናት ሲሉ ተደምጠዋል ተብሏል። አክለውም ጽንፈኛው ትላንት ወሎንና ፊንፊኔን አዳማን የኔ ያደርጋለሁ ብሎ ይመኝ ነበር። አሁን ግን እባካችሁ ባህርዳርና ጎንደርን አስተርፉልኝ ሆኗል ለቅሶው። ደብረ ብርሃንማ ድሮንም የሱ እንደማይሆን ያውቃል፣ ቢመኝም አያገኘውም ማለታቸው የተነገረ ሲሆን ለኦሮሞ ባለሀብትና ተጽዕኖ ፈጣሪ ለተባሉ ተሰብሳቢዎችን ባስተላለፉት ጥሪ አሁን እናንተ በርትታችሁ አበርቱን፣ የውስጥ የቤት ስራችሁን ስሩልን፣ ትምከተኛው ለእኛ ተውልን፣ እመኑን፣ ድጋሚ ኦሮሞን እንዳይንቅ እንዲያከብርና እንዲፈራ አድርገን ሰብረነዋል፣ ገናም እንሰብሯለን ሲሉ ተደምጠዋል ተብሏል። ይህ በእንዲህ እንዳለ አቶ ሽመልስ በዛሬው ዕለት በሚያስተዳድሩት ክልል ጫካ ገብቶ እየታገላቸው ላለው ለኦሮሞ ነጻነት ሰራዊት ጫካ ይበቃችኋል፣ ኦሮሞ ዋጋ ከፍሏል፣ መንግስት ሰላም መርጠው ለሚመጡ እጁን ዘርግቶ ይቀበላል ሲሉ የተማጽኖ ጥሪ ማቅረባቸው ተሰምቷል። ዛሬ ትላንት አይደለም፣ ገዳን የመሰለ ስርዓት ይዘን ሰላም እንሰብካለን ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። አቶ ሽመልስ የኦሮሞ ህዝብ ነገውን የሚያቀናው በጠመንጃና ጫካ በመግባት ሳይሆን ህገ መንግስታዊ መብቱን በመጠቀም መሪዎቹን በመምረጥ ነው ያሉ ሲሆን፣ ሆኖም ግን ታጣቂ ቡድኖች ጫካ ሆነው ህዝቡ ላይ የሚያደርሱት በደልና ስቃይ የሚወገዝና አሳፋሪ ነው ሲሉ ገልጸዋል። በህዝባችን ላይ እየደረሰ ያለው ስቃይ እንዲያበቃና በሰላም የመኖርና የመልማት እድልን እንፈልጋለን ብለዋል። አቶ ሽመልስ አክለውም የኦሮሞ ህዝብ ከዚህ ቀደም የከፈለው መስዋዕትነት ለዛሬው ለዘመናዊ ፖለቲካ ምርጫ መንገድ የጠረገ ነው ብለዋል። የፖለቲካው መንገድ በተከፈተበት ወቅት በተለያዩ የፖለቲካ አመለካከቶች የተነሳ ሀሳብን ማስፈንና መብትን አለማክበር ኢሰብአዊ አያያዝ ታሪካዊ የሆነ ነው ብለዋል።
የሐዘንና የግጭት ምዕራፍን በመዝጋት ሁሉን አቀፍ የምክክር ኮሚሽን መቅረቡን ገልጸው መንግስትና ህዝብ ወደ ግጭት አፈታት በመሸጋገር ለውይይትና ለድርድር በራቸው መክፈት ይገባቸዋል ሲሉ ገልጸዋል። አቶ ሽመልስ በመጨረሻም በታጣቂዎች የሚፈጸሙ ግድያዎችና ዘረፋዎች እንዲቆሙ እያሳሰብኩ በሰላማዊ መንገድ እንዲፈታ ጥሪን አቀርባለሁ ብለዋል። ከዚሁ ጋር በተያያዘም ስደት ላይ የሚገኘው አቶ ጁሃር መሐመድ ለሽመልስ አብዲሳ ጥሪ አነጋጋሪ ምላሽ ሰጥቷል፣ አቋሙንም ገልጿል። ጁሃር በምላሹ ስለ ሰላም በአፍ መዘመር ተግባር ከሌለው ቀልድ ነው ሲሉ ቀልዱን ተውት ብለዋል። ባለፉት ተከታታይ ወራት የአቶ ሽመልስ አብዲሳ አስተዳደር ተከታታይ የሰላም ጥሪ አቅርቧል ያሉት አቶ ጁሃር መሐመድ በእርግጥ ስለ ጦርነት ከማውራት ስለ ሰላም ማውራት መልካም ነገር ነው፣ ነገር ግን ስለ ሰላም መዘመር በተግባር ካልተገለጸ ወይንም ሽፋን ከሆነ ትርጉም አልባ አሊያም ቀልድ ነው ሲሉ ገልጸዋል። ለምሳሌ ሲሉም በተግባር በክልሉ መንግስት መፈጸም የሚችሉ ግን ያልተደረጉትን ላንሳ በማለትም አምስት የኦነግ አመራሮችን ለአምስት ዓመታት አስረው ይገኛሉ። እነዚህ ሰዎች በፍርድ ቤት ነጻ ናቸው የተባሉ ሰዎች ናቸው በማለት አንስተው ጠቅሰዋል። ሁለተኛው በመንግስት ኃይሎች የተገደሉት ፖለቲከኛው በቴ ርጉሳ ጉዳይን ሲሆን ለዚህ ፍትህ ሳይሰጡ እንዲህ ያሉ መሰረታዊ ጉዳዮችን ሳይመልሱ ስለ ሰላም መዘመር ትርጉም አልባ ነው በማለት ገልጸዋል። አቶ ጁሃር አቶ ሽመልስ ስላነሱት ሀገራዊ ምክክር መድረክም ከጅምሩ ሁሉንም ባለድርሻ አካላት ያላሳተፈ የምክክር ሂደት በመጨረሻ ሀገራዊ መግባባት ያመጣል ብሎ ማሰብ አይቻልም ብለዋል። በጦርነት መሀል የተጀመሩ የውይይት ሂደቶች መክሸፋቸው አይቀሬን ያሉት አቶ ጁሃር መሐመድ ገዢው ፓርቲ ህጉን ራሱ አርቅቆ ኮሚሽነሮችን መርጦ ሙሉ በሙሉ በሚቆጣጠረው የህግ አውጪው አካል በኩል ብሔራዊ የምክክር ሂደት በሀገሪቱ ይካሄዳል ማለቱን ሂደቱን የማይታመን አድርጎታል ሲሉም ገልጸዋል። ከምክክር ድርድር እንደሚቀድም በመጠቆም ሀሳባቸውን ቋጭተዋል። ከአማራ ክልል ወሎ በተሰማው ሰበር ዜና ባለስልጣኑ ላይ የቦምብ ጥቃት እንደተፈጸመባቸው ተሰማ። የሰሜን ወሎ ዞን ብልጽግና ጽህፈት ቤት ኃላፊ በመኖሪያ ቤታቸው ላይ ግንቦት 21 የቦምብ ጥቃት ተፈጽሞባቸዋል ተብሏል። ምሽት 2:45 ገደማ በተፈጸመው ጥቃት የብልጽግናው ተሿሚ የደረሰባቸው ጉዳት አነጋጋሪ ነው የሚሉት ምንጮች ኃላፊው ሳይገደል እንዳልቀረ እየተነገረ ይገኛል። የኃላፊው መኖሪያ ቤት በቦምብ መደብደቡን ተከትሎ ለሰዓታት ውጊያ ተካሂዷል ተብሏል። በአሁኑ ሰዓት የዞኑ ብልጽግና ጽህፈት ቤት ኃላፊ መኖሪያ ቤት በአድማ ብተና አባላት ተከቦ ማንም እንዳይገባ እንዳይወጣ መታገዱን ከስፍራው ካሉ የመረጃ ምንጮች ተሰምቷል። በአንድ ሳምንት ብቻ 4 የብልጽግና ተሿሚዎች ላይ በወልዲያ ከተማ ጥቃት መሰንዘሩን የመረጃ ምንጮች ገልጸዋል። ይህ በእንዲህ እንዳለ ከሸዋ በተሰማው ዜናም ከሰሞኑ በርካታ የጦር ኃይሉን ያስገባው አገዛዙ በሸዋ የአማራ ፋኖ ኃይሎች ላይ ከበባ አድርጎ ጥቃት ለመፈጸም ያቀደው ኦፕሬሽን መክሸፉ ተሰምቷል። ከደብረ ብርሃን 13 ኪሎ ሜትር ርቀት በአንኮበር መስመር ልዩ ቦታው ዲቡት ተብሎ በሚጠራው አካባቢ በሚገኙ የአማራ ፋኖ ሸዋ ኃይሎች ላይ በሜካናይዝድ የጦር መሳሪያ የታገዘ ጥቃት ለመፈጸም ከአንኮበርና ከደብረ ብርሃን ከተማ ተሰባስቦ የገባው የአገዛዙ ጦር በአማራ ፋኖ ሸዋ በተለያዩ የብርጌድ ሻለቆች በደረሰበት ጥቃት ኪሳራ እንደገጠመውና ወደ መጣበት ማፈግፈጉ ተነግሯል። ከጎንደር በወጡ መረጃዎችም በደቡብ ጎንደር ታች ጋይንት ወረዳ ዛሬም ከባድ ውጊያ እየተደረገ ነው ተብሏል። በአስር ቀናት ውስጥ ለሁለተኛ ጊዜ እየተደረገ ባለው ውጊያ በአገዛዙ ኃይሎች ላይ ኪሳራ መድረሱ ተነግሯል። ግንቦት 21 ኤፍራት አቅራቢያ ሚዳቂት በተባለ ቦታ በተደረገ ውጊያ 8 የአገዛዙ ኃይሎችና 2 የሚሊሻ አባላት ሲሞቱ ቁጥራቸው በውል ያልታወቁ የሚሊሻ አባላት በፋኖ ኃይሎች ተይዘው ተወስደዋል ተብሏል። በርካታ የቡድንና የነፍስ ወከፍ መሳሪያዎችም በፋኖ እጅ መግባቱን ለማወቅ ተችሏል። በተመሳሳይ ድዬ ጨረርበር በተባሉ ቦታዎች ውጊያ መደረጉ የተሰማ ሲሆን የደረሰውን የጉዳት መጠን ግን ለማወቅ አልተቻለም። በማዕከላዊ ጎንደር፣ ምዕራብ ጎንደር፣ ምስራቅና ምዕራብ ጎጃም በተለያዩ አካባቢዎች ውጊያዎች እየተደረጉ እንደሆነ ተሰምቷል። ይህ በእንዲህ እንዳለ ለአገዛዙ መርዶ የተባለ ዜና ከጎንደር ተሰምቷል። የአማራ ፋኖ ጎንደር እዝ አዳዲስ ፋኖችን አሰልጥኖ አስመርቋል። የአማራ ፋኖ ጎንደር እዝ ዋና አዛዡ ሻለቃ ሀብቴ ወልዴና ሌሎች የእዙ ከፍተኛ አመራሮች በተገኙበት ትላንት ግንቦት 22 ለስድስት ወር ወታደራዊና ፖለቲካዊ ስልጠና ሲወስዱ የነበሩ ፋኖች ማስመረቁን ተነግሯል። የአማራ ፋኖ ጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴ በምረቃ ስነ ስርዓቱ ላይ ባደረጉት ንግግር የአማራ ህዝብ የገጠመውን የህልውና አደጋ ለመቀልበስ ስልጠናውን በድል ተወጣችሁታል። የአማራ ህዝብ የገጠመውን የህልውና አደጋ ቀልባሽና የአማራ ህዝብ የቁርጥ ቀን ልጆች ናችሁ፣ በዚህም ልትኮሩ ይገባል ማለታቸው ተሰምቷል። በመጨረሻም የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት ዛሬም በሌላ ጉድ ተከስቻለሁ ብለዋል። አማካሪው ከቀናቶች በፊት በብሔራዊ የመንግስት ቴሌቪዥን ፊት ቀርበው ከ120 ሚሊዮን የኢትዮጵያ ህዝብ 10 ሚሊዮኑ ቢሞት
ቢፈናቀል በራ ቢጎዳ 110 ሚሊዮን ይቀራናል። ይህንን በፐርሰንት ስናስበው ትንሽ ነው የሚል ንግግር ማድረጋቸው ያልተጠበቀ ሆኗል። የዳንኤል ንግግር አይደለም ካንድ ጠቅላይ ሚኒስትር አማካሪ ካንድ የሽብር ቡድን መሪ እንኳን አይጠበቅም ሲሉ አንዳንዶች አስተያየታቸውን ሰጥተዋል። ሞተ ተሰደደ ምናምን አለ ይሄ ሆነ ይሄ ሆነ ይሄ ሆነ ይሄ ሆነ የሚለውን ሁሉ ከነ ቁጥሩ እንቀበል። ይሄ ሁሉ ወስተን 10 ሚሊዮን ነው እንበል 120 ሚሊዮን ነው ዙ 110 ሚሊዮን ይኖረው ማለት በፐርሰንት ስናወጣ አንድም እናት ቦሊድ ምክንያት መሞት የለባትም በሚባልበት በአንደኛው ክፍለ ዘመን የጠቅላይ አማካሪ የ10 ሚሊዮን ህዝብ መሞት ምን ችግር አለው የሚል ንግግር ማድረጋቸው በርካቶችን አስቆጥቷል። ብሔራዊ የህዝብና የቤት ቁጠራ ሳይካሄድ የኢትዮጵያ ህዝብ በግምት 120 ሚሊዮን ነው ይባላል። ይህንን ግምት አማካሪው ይጋራዋል እና ሚላሉ ዳንኤል ክብረት የሚባለውን ሁሉ እውነት ነው ብለን ብንገምት በርሱ ቅርጽ ውስጥ ነው የምናወራው። ተፈናቀለ፣ ሞተ፣ ተሰደደ ምናምን አለ ይሄ ሆነ ይሄ ሆነ ይሄ ሆነ የሚለውን ነገር ሁሉ ከነቁጥሩ እንቀበለው። ይሄን ሁሉ ወስደን 10 ሚሊዮን ነው ንበል 120 ሚሊዮን ነው ህዝቡ 110 ሚሊዮኑ እየኖር አይደለም በፐርሰንት ስናወጣው ሂሳቡን አስቡት ሲሉ ተደምጣዋል። ይህንን የሰሙ አንዳንድ አስተያየት ሰጪዎች ከ120 ሚሊዮን ህዝብ በአምስት ዓመታት 10 ሚሊዮኑን ከቀነሱ አንድ አምስት ዓመት ቢቆዩ ቃል በገቡት መሰረት አንድ 30 ሚሊዮን ህዝብ ይቀንሳሉ ማለት ነው። አማካሪው እንዲህ ደረቱን ነፍቶ በብሔራዊ ቴሌቪዥን ጣቢያ ሳይሳቀቅ ሳይፈራ ሳያፍር እንዲናገር የሚያደርገው ዓለም አቀፍ የህዝብ ቁጥር ቅነሳ ላይ የሚሰራ ግዙፍና ጠንካራ እጅ ካላገዘው በስተቀር ሌላ ምን ሊሆን ይችላል ሲሉም ጠይቀዋል። ክብራን ተመልካቾች እርሶስ በዚህ ጉዳይ ላይ ምን አስተያየት አሉት? ሐሳብና አስተያየቶን በኮሜንት ላይ አጋሩን እያልን መረጃዎቻችንን በዚያ በቃን። በሌሎች መረጃዎች እስከምንገናኝ ቸር ሰንብቱ። ቪዲዮውን ላይክ እና ሼር ቻናሉን ጆይን እና ሰብስክራይብ በማድረግ ቤተሰብ ይሁኑ እያልን ተሰናበትን።